ቴሌኮምን ማህበራዊ ገጾች፣ የትስስር ገጾች ሰብስክራይብ፣ ሼር፣ ላይክ እንድታደርጉ ነው የምንፈልገው ማለት ነው። አንድ ሰው የኢትዮ ቴሌኮምን ማህበራዊ ገጾች ሰብስክራይብ ሲያደርግ ለመቄዶንያ ኢትዮ ቴሌኮም 30 ብር ይሰጣል ማለት ነው። ሼር በሚደረግ ሰዓት ደግሞ 10 ብር ኢትዮ ቴሌኮም ለመቄዶንያ ያግዛል። ስለዚህ እናንተ የምታደርጉት ሼር፣ ሰብስክራይብ እና ፎሎ ማድረግ ነው። ያን ብቻ ነው የምታደርጉት። ኢትዮ ቴሌኮም በዛ መጠን ለእኛ ያግዘናል ማለት ነው። በኢትዮ ቴሌኮም ማህበራዊ ገጾችና በቴሌብር በኩል ማለት ነው። ስለዚህ ይህን መልእክት ባካችሁ ለሌሎችም አጋሩልን። ሼር፣ ሰብስክራይብ፣ ላይክ እያደረጋችሁ የኢትዮ ቴሌኮምን ማህበራዊ ገጾች ቴሌግራም፣ ኢንስታግራም፣ ዩቲዩብ፣ ፌስቡክ፣ ሊንክድን፣ ሌሎቹንም የኢትዮ ቴሌኮምን ማህበራዊ ገጾች ባካችሁ ሼር፣ ሰብስክራይብ አድርጉ፣ ሼር አድርጉ፣ ፎሎ አድርጉ። ያን ስታደርጉ መቄዶንያን አገዛችሁ ማለት ነው። ኢትዮ ቴሌኮም ቀጥታ ብሩን ይሰጠናል። በዛ ደግሞ ተጨማሪ ሰዎች ከጎዳና እናነሳበታለን ማለት ነው። ልክ ያን ስታደርጉ ምን ያህል ሰዎች እንደምትረዱ አስቡ። አሁን ክረምት እንግዲህ እየመጣ ነው። በብርድ የሚሰቃዩ ብዙ ሰዎች አሉ። ክረምት ሲሆን በተለይ ብዙ ሰዎች የሚወጡበት ወቅት ነው። ጎዳና ላይ መታረዝ አለ፣ ልብስ የለም። የጎዳና ኑሮ በጣም ከባድ ነው። ቀን የሰበሰቧትን ደግሞ ማታ ይቀማሉ ማለት ነው። ሐኪም ቤት ደግሞ የሚወስዳቸው የለም የሚተመሙ ሰዓት። ስለዚህ እኒህን የምታረጉት ማለት ነው። ሌላው ደግሞ እንግዲህ መቄዶንያ በዋናነት አልጋ ቁራኛ ሰዎችን ነው የሚረዳው። ለመጸዳዳት የማይችሉ መመገብ ሰው የሚያስፈልጋቸው ሽንትና ሰገራ መቋጠር የማይችሉ ሰዎች ከባድ አልጋ ላይ የቀሩ ሰዎችን የሚረዳ ነው። ይህን በማድረግ ይህን ደግሞ እነዚህን ሰዎች ማገዝ ደግሞ ከእግዚአብሔር ትልቅ ዋጋ ያሰጣል እና ቀላል አታርጉ ተሳትፏችሁ። እንደዚህ አይነት ሰዎች ደግሞ በዚህ አይነት ከባድ ሁኔታ ላይ ያሉ እንግዲህ ከ7500 ሰዎች ከጎዳና ተነስተው ዛሬ ጥሩ ሁኔታ ላይ ነው የሚኖሩት። ግማሾቹ ጥበቃ ላይ ይሳተፋሉ። ምግብ፣ ወጥ ቤት የሚሰሩ አሉ። ተንከባካቢዎች አሉ። የእንጨት የብረት ወርክሾፕ የሚሳተፉ ቤት ሹፌሮች፣ የተለያየ ሙያ ተሰማርተዋል ማለት ነው። ትላንት ጎዳና ላይ የነበሩ በአልጋ ቁራኛ የገቡ ሰዎች ዛሬ መሄድ የሚችሉ ሌሎችን የሚያግዙ ናቸው። ስለዚህ እርዳታችሁ አንድ አልጋ ላይ የቀረን ሰው እንደሄድ የሚያደርግ ማለት ነው። የሚደፈሩ ሴቶች ያን ከዛ ችግር ማውጣት፣ ወንዶች ደግሞ ቀን የሰበሰቧቸው ማታ ይዘርፋሉ። በጣም ከባድ ነው የጎዳና ኑሮ። በቃ አራት ሰዓት በኋላ ራሳችሁን አስቡት። ጎዳና ላይ በሆን ብላችሁ ስታስቡት ራስን አደጋ ላይ መክተት ማለት ነው። ስለዚህ ከዛ ችግር ስለምታለቋቸው እርዳታችሁ ቀላል አይደለም ማለት ነው። በቴሌብርም በሶሻል ሚዲያም በኢትዮ ቴሌኮም ተጠቅማችሁ አግዙን። ኢትዮ ቴሌኮምንም በዚህ አጋጣሚ በጣም አመሰግናለሁ። ምክንያቱም ከዚህ ቀደምም ላለፉት 10 ዓመታት ከፍተኛ ድጋፍ ሲያደርግልን የነበረ ነው። በኢትዮ ቴሌኮም መጠቀም ዞሮ ዞሮ ድሆችን መርዳት ስለሆነ ኢትዮ ቴሌኮምን በዚህ አጋጣሚ በጣም አመሰግናለሁ። ዛሬም እዚህ የመጣችሁ እንግዶቻችን፣ ዩቱበሮች፣ ሶሻል ሚዲያ ላይ ያላችሁ ቲክቶከሮች፣ ቴሌቪዥን፣ ሬዲዮ ጣቢያዎችንም በጣም ደግሜ አመሰግናለሁ። ሌላው እንግዲህ ምንድን ነው መቄዶንያ በአሁኑ ሰዓት ስራው እየሰፋ ነው። በቅርቡ 27ኛ ቅርንጫፍ በኮንሶ ከፍተናል። ስለዚህ እንግዲህ ኦልሞስት በየወሩ አንዳንድ ብራንች እየከፈተ ነው ማለት ነው፣ በወሩ ውስጥ ባልሞላ ጊዜ ውስጥ። ስለዚህ ስራው እየሰፋ ነው፣ ብራንች እየተከፈተ ነው። ይሄ ደግሞ የጀመርነው ፎቅ አለ። ይህ ፎቅ እንግዲህ እስካሁን የስትራክቸር ስራ ብቻ ነው የተጠናቀቀው። ባለፈው እንደሰማችሁት በዶንኪ ቲዩብ ላይ በርና መስኮት የገቢ ማሰባሰቢያ ተሰርቶ እሱ ተሳክቶ በርና መስኮት ተገጥሟል። አሁን ግን ቀጣይ ብዙ ስራዎች አሉ። ለምሳሌ የፊኒሽንግ ስራ በጣም ወደ 20 ምናምን እቃዎች የሚጎሉን አሉ። ሴራሚኩ ገና አልተሰራም፣ የመሬት ስራ ማለት ነው። አሁንም ፎቅ ውስጥ ነው ያለ ነው። የባኞ ቤት እቃዎች አልተሟሉም። የመታጠቢያ ማብሪያና የማጥፊያ ወደ 7 ግዙፍ ሊፍቶች አሉ፣ 15 ምናምን ሰው የሚይዙ ማለት ነው። ይሄ ሁሉ ገና አልተሟላም። የኤሌክትሮ ሜካኒካል ስራዎች በጣም ብዙ ስራ ገና ይቀረዋል ማለት ነው። ለዚህ ደግሞ ከ1.7 ቢሊዮን አካባቢ ወጪ ያስፈልገናል ማለት ነው። እና ባካችሁ በዚህ አግዙ። አሁን ኢትዮጵያ ውስጥ ያሉ ሰዎች ልብስም፣ ሰርግ፣ ልደት፣ ሙት አመትም ያደርጋሉ። ያ ያለነውን ሰው ለመርዳትም ይበቃል። ይህን ፎቅ ለመስራት ደግሞ በዚህ ሁኔታ ከባድ ነው በጣም። ክረምት ደግሞ እየደረሰ ነው። ክረምት ከገባ ደግሞ ዝናብ አለ፣ ችግር ውስጥ መግባታችን ነው ማለት ነው። ስለዚህ ይህችን ፎቅ ለመጨረስ ባካችሁ የምትችሉትን አግዙ። በቀጣይም በዶንኪ ቲዩብ ኮሜዲያን ሼ በሚነግረን መሰረት ቀኑ አልነገረንም፣ ቀኑ ሲነገር እናሳውቃችኋለን። እስከዛ ግን ተዘጋጅታችሁ ጠብቁን፣ ብር እያጠራቀማችሁ ቆዩ፣ ጠብቁን ማለት ነው። ምክንያቱም ክረምቱ ከገባብን በጣም ከባድ ነው፣ ብዙ ነገር ነው የሚበላሽብን። እና በስደት ያላችሁ ውጭ ሀገር ያላችሁም ሰዎች አንድም ዶላር ቢሆን መቄዶንያ በጣም ይፈልጋል። እንደምታስቡት አይደለም፣ በጣም የገንዘብ በጣም ያስፈልገናል። ችግር አለ የገንዘብ፣ ምክንያቱም ስራው ሰፊ ስለሆነ ማለት ነው። በየቀኑ ሰው ይገባል። ይህን የሚያክል ፎቅ መስራት እንግዲህ በጣም ከባድ ነው። በሀገር ውስጥ እርዳታ ብቻ ማለት ነው። መቄዶንያ ያለምንም የውጭ ፈንድ በሀገር ውስጥ እርዳታ ብቻ
የሚሰራ ድርጅት ነው። ኢቭን ዳያስፖራ ራሱ ባለፈው በኮሜዲያን ሼ በኩል ነው የጀመርነው ማለት ይችላል። ስለዚህ ውጪም ያላችሁ ሰዎች በስደት ያላችሁ በጣም ብዙ በጣም ተታግዙ ሰዎች ናችሁ። በጣም ባለፈው በበርና መስኮት በጣም ተሳትፋችኋል። አረብ ሀገር ያላችሁ፣ አሜሪካ፣ ዩሮፕ፣ ማንኛውም ሀገር ያላችሁ ሰዎች አንድም ዶላር ቢሆን እባካችሁ አግዙ። ምክንያቱም መቄዶንያ ስታግዙ ብዙ ሰው ነው የምትረዱት። በቃ በትንሽ ብር ብዙ የሚሰራ የእግዚአብሔር በረከት ያለበት ቦታ ነው። እንዴት አድርጌ እንደምነግራችሁ አላውቅም። እርዳታችሁ ውጤታማ ቦታ ማለት ነው። በቃ አንድ ሰው አሁን ለመሬት ላይ እንደ መዝራት ማለት ነው። ማስረጃ እንዴት ብትሉኝ፣ በዚህ በአጭር ጊዜ ውስጥ በ12 ዓመት አካባቢ እንግዲህ 27 ቅርንጫፍ መክፈት፣ ከ3 ቢሊዮን በላይ የሚፈጅ ፎቅ መስራት፣ በየክልሉም ሌላ ኮንስትራክሽን ስራዎች። ይሄ እግዚአብሔር ኃይል ነው። እስካሁን የረዳችሁ ሰዎች እርዳታችሁ ጥሩ ቦታ ላይ ውሏል ማለት ነው። ከቀን ወደ ቀን ሰው ይገባል። አሁን ብቻ ራሱ ወደ 30 ቅርንጫፎች ለመክፈት በዝግጅት ላይ ነው። ብዙ ሄደናል። በቅርብ የምንከፍታቸው ማለት ነው። በየወሩ የምንከፍታቸው 30 ቦታዎች አሉ። ስለዚህ ቅርንጫፎችን ወደ 120 ለማሳደግ የተገልጋዮችን ቁጥር ደግሞ ከ7500 ወደ 20000 ለመድረስ ለምንሞክር እየሞከርን ስለሆነ እባካችሁ ተባበሩን። ኢትዮጵያ ውስጥ ያላችሁ ሰዎች በ8161 ላይ ኦኬ ብላችሁ ቴክስት አድርጉ። ሌሎችም ይህን መልእክት አስተላልፉልን። 8161 ደግሞ የመቄዶንያ የባንክ አካውንት ነው ራሱ በንግድ ባንክና በሌሎች ባንኮች። ከኢትዮጵያ ውጭ ደግሞ ዜልና ካሻፕ አለ፣ በዛ አግዙን። ጎፈንድሚም አለ። ጎፈንድሚ ባለፈው ሼ ሲሰራበት የነበረው ነው፣ አሁንም ክፍት ነው። ስለዚህ በጎፈንድሚው ከኢትዮጵያ ውጭ ያላችሁ ሰዎች ጎፈንድሚ ላይ አግዙን። መቄዶንያ ጎፈንድሚ ምትስትሉ ታገኙታላችሁ። ዜል ካሻፕ ደግሞ አለ 240-938-2992 ነው። 240-938-2992 ካሻፕ ወይም ዜል ነው። በዚህ እገዛችሁን አድርጉልን። ሌላው ደግሞ አዲስ አበባ ውስጥ እንግዲህ ትርፍ ወይም የሚለወጡ እቃዎች፣ አልባሳት፣ ጫማ የመሳሰሉትን ነገር ሰው በጣም በየቀኑ ስለምናስገባ በዚህም አግዙን። መታችሁ ጎብኙን። አዲስ አበባ አያት ኮንዶሚኒየም አጠገብ ነው ያለው። በክፍለ ሀገር ደግሞ ወደ 27 ቦታዎች አሉ። 27ኛውን በቅርብ ኮንሶ ከፍተናል። በጣም ብዙ ናቸው። በቃ ድሬዳዋ አለ፣ ሀረር አለ፣ ኦሮሚያ ክልል ወደ 7 ቅርንጫፍ አለ፣ አማራ ክልል እንደዛው፣ ሰመራ፣ ጋምቤላ፣ አሶሳ፣ በጣም ብዙ ቦታ ነው ያለው እና እዚህ በየክልሉ ያላችሁ ሰዎች እየሄዳችሁ ጎብኙን። ምክንያቱም ያለምንም የውጭ ፈንድ ይህን ሁሉ ስራ መስራት በጣም ከባድ ነው። ባለሙያዎች እንፈልጋለን። ዶክተሮች፣ ነርሶች፣ የህክምና ባለሙያዎች፣ ማንኛውም ሙያ ያለው ሰው ሙያም የሌለው ሰው መቄዶንያ ሰውን ለመዳት ሰው መሆን በቂ ነው። ስለሆነ ምንም ነገር አያስፈልግም። እንደውም ድሆች ናቸው አሁን እንደውም የበለጠ መዳት የሚችሉት ብዬ ነው የማስበው እንግዲህ። ስለዚህ ሰው አይሰራም አትሰሩም ያላችሁ ሰዎች በተለይ ስለምንፈልግ እባካችሁ መታችሁ አግዙ። አንድ ሰው እኮ የኢትዮጵያን ችግር ሊፈታ ይችላል። ዋናው ማንነቱ ነው። እግዚአብሔር ይሰራል፣ በድሆች ላይ በተናቁት ላይ ይሰራል። እና ሰው ሁላችሁን እንፈልጋችኋለን። ውጭም ሀገር ያላችሁ ሰዎች ወደ ኢትዮጵያ ስትመጡ ብትጎበኙን። ስልክ ቁጥራችን ኢትዮጵያ ውስጥ ሁሉም 40 40 40 ነው፣ ወይም ሁሉም 79 79 79 ነው። በዚህ ቁጥር ደውሉልን። ሰውም ከጎዳና መጠቆም ይቻላል፣ ሰውም እናነሳለን። ወይ ደግሞ 0938 7 7 7 ይሄ ውጭ ሀገር ያለው ኢትዮጵያ ያለው ቁጥራችን ነው። ውጭ ሀገር ደግሞ ስልክ ቁጥር ከፈለጋችሁ ሁለት ስልኮች አሉ። አንደኛው 301-814-4883 ነው። 301-814-4883 በዛ ደግሞ በዛ ቁጥር ደውሉልን። አጠገብ ያለችው እንግዲህ የመቄዶንያ ዋና አምባሳደራችን ዘማሪት ፋንቱ ነች። እሷ ደግሞ አሁን ወደ ሌላ ዓለም የተለያዩ ዓለሞች ባለፈው ሄዳ ነበር፣ ተመልሳ ደግሞ ትሄዳለች። አሁን መቄዶንያን በየቦታው ሄደች፣ አባሎች ትመዘግባለች። አሜሪካ ሀገር፣ እንግሊዝ ሀገር፣ የተለያዩ ዓለማት አሁን በቅርብ አሜሪካ ነው የምትሄዱ እና በምትሄድ ሰዓት ተባበሯት። መቄዶንያን ለማገዝ በጣም ከልቧ በቃ እንደ እግዚአብሔር እንዳልሞት ይችን ሳልሰራ እያለች ነው። ስሜቷ ከባድ ነው በጣም። ስለዚህ እባካችሁ እሷንም ስትሄድ በምትችሉት ነገር አግዟት። አባለች ነው የምትመዘገበው። እሷ ስልክ ቁጥርም አላት። የእሷ ቁጥር ደግሞ 571-297-5043 ነው። 571-297-5043 571-297-5043 ይሄ ደግሞ ያሚ አሁን ስትሄድ ኦልሬዲ አሁንም ይሰራል ስልኳ። በቅርብ ነው የምትሄደው። በዚህ ቁጥር የምትፈልጓት ባለፈው አንዳንድ ሰዎች በሚዲያ ላይ
ስልካችሁን ስልኳን ጠይቃችሁን ነበር ስለሷ ያወራን ስልኳን አልተውኑ ነበርና አሁን በተቀስኩ ቁጥር ደውሉላትና ወጭ ስለምትሄድ እሷንም በምትሄድበት ቦታ በታግዟት እሷን ማገዝ ብቻ ራሱ ደስ እንዲላት ማድረግም እኔን በገሌ ማለት እና የምትሰራውም ስራ ደግሞ ከባድ ነው በጣም ከልቧኛ ለማገልገል በበጎ ፈቃደኝነት በሙሉ ታይም ያገለገለችን ስለሆነ ብዙ ቅድም ስላላት እሷንም በምትሄድበት በየዓለም ላይ ያላችሁ ተቀብላችሁ አስተናግዷት እንግዲህ ዛሬ የመጣችሁ የሚዲያ ተቋማት ዩቲዩበሮች ቲክቶከሮች ሁላችሁንም በጣም አመሰግናለሁ ይሄን መልእክት አስተላልፉልን ወነተ ለማናገር መቄዶንያ ከተቋቋመ ጀምሮ ያለፉት እንግዲህ 12 አመት አካባቢ እነዚህ ሚዲያ ተቋማት በጣም አገዛችሁናል እናንተም ደግሞ አገዛችሁን ድርጅቱ እዚህ መድረሱ ስታዩ መቼስ ደስ ይላችኋል ትላንት ኮተቤ 40 ሰው የነበረ ሰው ዛሬ 7500 ባንድ በቤተሰብ ቤት የነበረ ዛሬ ይሄ ሁሉ ፎቅ መስራት እንደዚህ እንግዲህ እናንተም ድጋፍ ውጤት ነውና እናንተንም እስከዛሬም ስታግዙ የነበራችሁ የጎበኛችሁ ሰዎች ሰርጋችሁ ልደታችሁ ክርስትና ሙታ አመት ሰደቃ የተለያየ ፕሮግራሞች ሰዎች ያደርጋሉ በጣም ይገርመኝ ደላሎች ሁሉ እኛን ብር አይቀበሉን በየቦታው ስንሄድ ሌላ ሰው ብዙም ይጠይቁ ደኛ ጥሩ ናቸው ፓርኪንግ የሚገርም ነገር ነው በቃ ለመቀረና ሰው ያለውና ሁሉም ህብረተሰቡ የመንግስት ተቋማት ሃይማኖት አባቶችም ሁላችሁም ትልቅ ነገር እና ያገዛችሁ እዚህ ለመدرس ቤትም የሰጡ ሰዎች አሉ የሚገርማችሁ ለመቄዶንያ በተለይ እናቶች ይገርመኛል አንድ እናት አሁን ለመቄዶንያ ሰጥተው ዘው የኖሩበት ነው እንደውም ቀድሞ የበሰጠው ነው የሚሉትና በተለይ እነዚህ ልጅ የሌላቸው ሰዎች እዚህም ይገቡ አሉ ኮንዶሚኒየም ቤት ሰጥተው እና እንደዚህ አይነት መታቆጥም ሰው ካለ እናንተም እንደዚህ ሆናችሁ በተለይ ልጅ የሌላቸው ያላችሁም ቢሆን ዘው መጥቶር ይችላል እዚህ መጥቶ መጥቶር ይችላልና በዚህ መልኩ አገዙን የመኪና ችግር አለብን ምክንያቱም መቄዶንያ በየቀኑ ሰው ያስገባል ከጎዳና በጣም በሚገርማችሁ መልኩ በየቀኑ 5-10 ሰው ምናምን ይገባል ስለዚህ ለነዚህ ሁሉ ሰዎች የተለያየ ድጋፍ ያስፈልገናልና በመትችሉት ነገር እንግዲህ አደራ አገዙን ብዙ ጊዜ መቄዶንያ ያለው ይመስላል ብዙ ሰው እንደዛ አይደለም ምክንያቱም በጣም ብዙ ወጪ ነው ያለብን በጣም ብዙ ከመታሰቡት በላይ አልጋ ቁራኛ ሰው ቶሮ ቶሮ አኪም ቤት በቀን እስከ 100 ሰው እስከ 50 ምናምን ሰው አኪም ቤት ይሄዳል እና የክምና ወጪዎች አሉ ዳይፐር አንድ ዳይፐር 100 ብር ነው በአሁን ሰዓት አንድ ሰው በቀን 300 ብር 6-9 ብር በወር ማለት አንድ ሰው ብቻ ወጪው ብዙ ስለሆነ ባካቹ አግዙን በጣም አመሰግናለሁ ዘማሪት ፋንቱ ደግሞ ትንሽ መልእክት ይኖራታል ወደሷ እንሄዳለን እሺ ያ ሁሉንም ወንድማችን ዶክተር ቢኒያም ተናግሮታል ምንም የምንጨምረው ነገር የለኝም ያው እኔ የተጠራውበት ነገር ያው በውጭ አገር ባሉ ወንድሞች እህቶች አካባቢ ትልቅ ነገር ለመስራት ነው ስለዚህ አጭር ነው የኔ መልእክት አሁን ከሳምንት በኋላ እንደገና ተመልሼ እመጣለሁ ወደ አሜሪካ ምንም ላለፉት የሄድኩባቸው ወራት አልተነካም ገና 52 ስቴት ነው በጣም ረጅም ጊዜ ፈጅ እንደሚፈጅብኝ አውቃለሁ ግን በጣም እስከዛ ድረስ የተባበራችሁኝ በግልም በቤተ ክርስቲያንም በተለያየ ሃይማኖት የሚያላችሁት የተባበራችሁትን በመቄዶንያ ስም እጅግ አድርጌ አመሰግናለሁ። አሁንም ከሳምንት በኋላ እሄዳለሁ። ለረጅም ጊዜ ነው የምሄደው አሁን በዚህ ሰዓት ይሄን መልእክት መስሙ በየሴቱ ያላችሁ ስልኬን ቀደም ቢቤ ተናግሮታል በዛ ስልክ እየደወላችሁ በየሴቱ ፕሮግራም ያሳዛችሁኝም አላችሁ አሁንም እንደገና ረጅም ጊዜ ነው የምሄደው እንደ እግዚአብሔር ፈቃድ ባለኝ 4-5-6 ወር ይሄን ስራ ለመስራት ነው የምሄደውና እንደተተባበሩኝ እጠይቃለሁ የኔ ስራ በወር 1 ብር ለመቄዶንያ መስጠት ነው የአባላት ምዝገባ ነው ለመቄዶንያ አባል እንድትሆኑ በእግዚአብሔር ስም እና እዚህ ባሉ የአእምሮ ህመምተኞች እና አረጋውያን ቤተሰቦቻችን እለምናለሁ ማለት ነው ስለሰጣችሁን ነገር በጣም አመሰግናለሁ በጣም ትልቅ ነገር ነው አሁን በውጭ ያለው ሰው ያው የተለያየ እስቴት ረጃጅም እስቴት ነው መሄድ ይጠበቅብኛል ግን ባላችሁበት ደግሞ መርዳት የምትፈልጉ በገንዘብ ብቻ ሳይሆን ሲሄድ እዛ አባላት የመመዝገብ በጣም ብዙ ስራ አለውና አንድ እስቴት በጣም ሰፊ ነው እንደምታውቁትና እዛ አካባቢ ያላችሁ ኢትዮጵያን በሙሉ ብታግዙን ደስ ይለናል አባላት ምዝገባ አንድ ሰው ብቻ የሚሰራው ስላልሆነ ማለት ነውና ቀጣዩ ወደ አውሮፓ እንደ እግዚአብሔር ፈቃድ እድሜ ከሰጠና ካለን ከጥቅምት አካባቢ ደግሞ ወደ አውሮፓ ሄዳለሁና ይሄን ሐሳብ ይዛችሁ መቄዶንያ እንድትረዱ
ዶክተር ቢናም ስም እዚህ ባለው ተቋም ስም ለምናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።